ዶክተር አብይ አህመድ የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር አረሱ የህግ የበላይነት በማስከበር የዜጎችን ህይወትና ንብረት መጠበቅ የመንግስት ጥብቃ ኃላፊነት ነው። ውድ በመጀመሪያ በአርቲስት ሀጫሉ ሁንዴሳ መገደል ከዚያም ተያይዞ በአዲስ አበባና በኦሮሚያ ክልል ዘር ተኮር በሆነ አረመኔያዊ ግድያ ህይወታቸውን ላጡ ከ167 በላይ ንጹሐን ኢትዮጵያውያን የተሰማንን ከፍተኛ ሀዘን መግለጽ እንወዳለን። በተጨማሪም በእድሜ ዘመናቸው ጥረው ግረው ያፈሩት ሀብት በእብሪተኛ ለጥቂት እብሪተኛ ቄሮዎች ለወደመባቸው ወገኖች ምንም እንኳን የህይወትን ያህል የሚስተካከል ባይሆንም በደሃ አገር ዜጋ የሚያስከትለውን የኑሮ መቃወስ ስለምንረዳ የተሰማንን ቁጭት ማሳወቅ እንፈልጋለን። ይህ እልቂትና ውድመት ይበልጥ አሳዛኝ የሚያደርገው የዜጎችን ህይወትና ሁለንተናዊ ደህንነት የመጠበቅ ኃላፊነት ያለበት የኦሮሚያ ክልል የመንግስት ኃላፊዎችና የጸጥታ ኃይሎች ያሳዩት ቸልተኝነት ሲሆን እነዚህን ኃይሎች ከዚህ በፊትም ለነበሩት ውድመቶችና የሰው ህይወት መጥፋት ጭምር በቀጥታም ሆነ በተዘዋዋሪ ከተጠያቂነት ሊያመልጡ አይችሉም ብለን እናምናለን። የአርቲስት አጫሉን ቀጥተኛ ገዳዮችና በማግስቱም የአርቲስቱን ግድያ እንደ መሳሪያ በመጠቀም ከአርቲስቱ ቤተዘመድ ፈቃድ ፍላጎት ውጪ አስከሬኑን ወደ አዲስ አበባ በመመለስ በከተማ ጥፊ ለመፍጠር ቢቻልም ለመረከብ የመንግስትን ስልጣን ለማንበርከክ አልሞ የተንቀሳቀሱ ግለሰቦችና ቡድኖች በቁጥጥር ስር በመዋል ቆስቋሽ ሚዲያዎችን በመዝጋትና የኢንተርኔት አገልግሎት በማቋረጥ ሊፈጠር ይችል የነበረውን የባሰ እልቂት ለማስቆም መንግስት የወሰደውን ፈጣን እርምጃ እናደንቃለን። በኦሮሚያ ክልል የደረሱ የዘር ተኮር ግድያዎችና የንብረት ውድመቶች ላይ የተሳተፉ ጥቂት ቄሮዎች ብሎም በጥፋቱ የተሳተፉ ወይም በቸልተኝነት የተመለከቱ የአስተዳደርና የጸጥታ ኃላፊዎች በህግ ቁጥጥር ስር ለማዋል የተወሰደውን እርምጃ እንደግፋለን። ስርዓትና የክልል የጸጥታ ኃይሎች አወቃቀር በስራ ላይ እስካለ ድረስ የውስጥም የውጭም ጥላቶች የመጫወቻ ሜዳ ማግኘታቸው የሰሞኑ አይነት ዘር ተኮር እልቂትና ውድመትን ለወደፊትም